ይቺ ልጅ የመጨረሻ አመት ዩኒቨርሲቲ ተማሪ ናት። በዚህ አመት ዩኒቨርሲቲ ትጨርስ ነበር። እሷ ደግሞ ከጎኗ ያለችው ደግሞ እናቷ ነች። ሰሞኑን ጎንደር ውስጥ አፍነው ገንዘብ እያፈኑ ገንዘብ ይጠይቃሉ እና አፍነው ወስደዋቸው ገንዘብ ለመጠየቅ ሲሉ አልሄድም ይሏቸዋል። እናትንም ልጅንም እዛው ነው የገደሏቸው። ይሄ የሆነው የት ነው? ጎንደር ነው። እኔ በጣም ማዝነውና ሁላችንም ምናልባት ለሁላችንም አሳሳቢ የሆነው ጉዳይ አሁን ብዙ ጊዜ እኛ የምንለው የውጭ ጠላት ነው። ከውጭ ሶማሊያ፣ ከውጭ ግብጽ፣ ከውጭ ኤርትራ፣ ከውጭ ምናምን የሚባሉ ጠላቶች አሉ። ከሁሉ በላይ ግን ኢትዮጵያ ውስጥ አሁን ጠላት የሆነው እርስ በርስ ነው። በየክልሉ ህፃናቶች ይደፈራሉ፣ ከመደፈር አልፈው ይገደላሉ። ይህንን ማስጣል የሚችል ማህበረሰብ የለም። ይህንን ማስጣል የሚችል መንግስት የለም። ይህንን ማስጣል የሚችል ስርዓት የለም። ስለዚህ በየቀኑ የምንሰማው ነገር ምንድን ነው? አሁን የትልቁ ስጋታችን የምንለው ከውጭ የሚመጣ ጠላት አይደለም፣ የውስጥ ለውስጥ ጠላትነታችን ነው። ይታፈናሉ፣ አንዳንዴ ገንዘብ ይጠየቃል። ገንዘቡ ሳይሰጥ ወይንም ገንዘቡም ተሰጥቶ ሰዎቹ ይገደላሉ፣ ህይወታቸው ይጠፋል፣ የት እንዳሉም አይታወቅም። ይሄ ነገር ዛሬ ቁጥሩ እየጨመረ በሰሜንም በደቡብም በምስራቅም በምዕራብም በስቷል፣ ተስፋፍቷል። እኔ መጀመሪያ አሁን እንደው ትልቁ ጠላታችን ማን ነው የሚለውን በትክክል ማወቅ ጥሩ ነው። ሀገር ማለት ህዝብ ነው። እናቶች ወጥተው ማይገቡበት፣ ተማሪዎች ወጥተው ማይገቡበት፣ ህፃናት ሴቶች በሰላም ወጥተው ማይገቡበት ማይጫወቱበት ኢትዮጵያ እየሆነች ነው ያለችው። አይ ቲንክ ህዝባችን ትልቁም ትንሹም በአንድነት ሆነን ይህን ነገር ማስቆምና ይህን ነገር መታገል ካልቻልን ያቺ ሀገር የሚያፈርሳት በውጭ ከውጭ የሚመጣው ጠላት አይደለም፣ እኛው በእኛው ነው የምትፈርሰው። ብዙዎቻችን ከውጭ ጠላት መጣ ሲባል ዘራፍ፣ እኔ ቆማለሁ ለህዝቤ ለሀገሬ እንላለን። ህፃናት ተደፈሩ ሲባል ሁለት ሶስት ቀን ወይንም ሳምንት ወሬ ይሆናል፣ ከዛ በኋላ ይጠፋል። ደፋሪው እስር ቤት ይገባል፣ ከጊዜ በኋላ ተፈቶ ደረቱን እየነፋ በሰላም ይንጎራደዳል። እናቶቻችን፣ እህቶቻችን፣ ትልቅ ትንሾች ይታፈናሉ። አፋኞች ገንዘብ ይጠይቃሉ። አሁን ይሄ ቋሚ ስራ ሆኗል ኢትዮጵያ ውስጥ። የሚያሳዝነው መታፈናቸው ገንዘብ መጠየቁ አይደል፣ ገንዘቡም ተከፍሎ በህይወት አይገኙ። ይህንን ማስቆም የሚችል ማህበረሰብና ስርዓትና መንግስት ካልፈጠርን መጠፋፋታችን ይቀጥላል። በጣም የሚያሳዝን ደግሞ የሚያሳፍር ስንሰማው የሚዘገን የእናትና የልጅ ታሪክ ሰሞኑን በጎንደር የተፈጸመው የጎንደር ህዝባችን መንቃት፣ እነዚህ አጋቾችን መታገል መቻል አለበት። አጋችና አፋኝ ገንዘብ ጠያቂ ያለው ጎንደር ብቻ አይደለም፣ በየክልሉ ተንሰራፍቷል። ዛሬ ብቸኛ የስራ መስክ ሆኗል ማፈን፣ ገንዘብ መጠየቅ፣ ሴት መድፈር፣ ከዛ በኋላ መግደል። ገዳዮቹ ማን ናቸው? አይታወቁም፣ አያዙም፣ አይጠየቁም። ከዚህ የተነሳ ዛሬ ኢትዮጵያ እርስ በእርሳችን እያለቅን እየተጠፋፋን እየሞትን ማንም ለማንም ድምፅ ወደማይሆንበት ደረጃ እየደረስን ነው። በየቀኑ የምንሰማቸው ነገሮች አንዱን ተናግረን ሳንጨርስ ሌላ ነገር እንሰማለን፣ ይሄኛውን ተናግረን ሳንጨርስ ሌላ ነገር እየተደራረበ ይመጣል። እኔ እንደ ህዝብ መንቃት አለብን። እኔ ትልቁ ስጋታችን በአሁን ሰዓት ከውጭ ጠላት ይልቅ በውስጡ ያለው ጠላት ነው። ሴት ህፃናት ልጆች የሚደፍረው ነው ትልቁ ጠላት። እያፈነ ገንዘብ ጠይቃለሁ እያለ በስተመጨረሻ ገሎ ሬሳቸውን የሚሰጠን ነው ትልቁ ጠላት። አንዳንዶች ስሰማ መሞታቸው ብቻ ሳይሆን ሬሳቸውንም አግኝተን እንኳን በሰላም እንኳን መቅበር ማልቀስ እንኳን ያልቻልንባት ሀገር ኢትዮጵያ እየሆነች ነው እያሉ ነው። ይሄ ማማረር፣ ይሄ ለቅሶ በየክልል በየሰፈሩ እየበዛ ነው። አንዳንዱ
በብሔርተኝነት ተሸፍኖ፣ አንዳንዱ በፖለቲካ ስም ተሸፍኖ፣ በዚህ በወንጀል የሚደበቅ ሃይማኖት፣ በወንጀል የሚደበቅ ብሔር ብሔረሰብ ካለ የሁላችን ጠላት ነው። ወንጀል በብሔር አይደበቅም፣ በሃይማኖት አይደበቅም፣ በጾታ አይደበቅም፣ በከለር አይደበቅም። አጋልጠን አሳልፈን መስጠት ያለብን እያንዳንዳችንን። እናት ልጅሽ ሰው ቢያፍን፣ ሰው ቢደፍር፣ ሰው ቢገድል አሳልፈሽ መስጠት ያለብሽ አንቺ ነሽ። የብሔር ጉዳይ፣ የሃይማኖት ጉዳይ፣ የቀለም የከለር ጉዳይ አይደለም። ሁላችንም ወንድማማች እህትማማች እንደ ሰው ሰዎች ነን። ተከባብረን መኖር አለብን። ስርዓት ኖረ መጣ ሄደ እሱ አይደለም። ህሊና አለ፣ ከሁሉ በላይ ዳኛ ጠባቂ። ህሊናችንን ማዳመጥ፣ ለህሊናችን መታዘዝ መገዛት ካልቻልን ግን የሚያጠፋን ጠላት ከውጭ አይደለም። ኦልሬዲ እየተጠፋፋን ነው። እስካሁን ድረስ በሀገራችን በእርስ በእርስ ጦርነት በሚሊዮኖች አልቋል። ከውጭ ባዕድ መጥቶ አይደለም የጨረሰን፣ ያጠፋን ያጠፋፋን። ስርዓቱም ለህዝብ ደንታ የሌለው፣ ለሀገር ደንታ የሌለው፣ ከዛ ይልቅ ለዛፉ ለተተከሉ ዛፎችና ላቋቋማቸው ለሰራቸው ፓርኮች ሞር ግድ የሚለው፣ ፓርኩን ለነካ ዛፉን ለነካ ትልቅ ቅጣት የሚሰጥ፣ ሴት ለደፈሩ ለሚያፍኑ ለሚገሉ፣ ለእነሱ ግን ኢቨን ተከታትሎ ፈልጎ እንኳን ለቅጣትና ለፍርድ የማያቀርባቸው አገር እየሆንን ያለ ነው። መንቃት አለብን፣ ድምፅ መሆን አለብን። ይህንን ነገር አጥብቀን መዋጋት መቻል አለብን። ሴቶች በሰላም ወጥተው የማይገቡባት ኢትዮጵያ ሆናለች። ልጆቻችን ወጥተው በነፃነት የማይጫወቱባት ኢትዮጵያ ሆናለች። ከአንድ ቦታ ወደ ሌላ ቦታ በሰላም የማንጓጓዝባት ኢትዮጵያ ሆናለች። ለዚህ ተጠያቂ ስርዓቱ ብቻ አይደለም፣ ለዚህ ተጠያቂ ማህበረሰቡም ነው፣ ቤተሰብም ነው፣ አካባቢ ቀበሌ ወረዳ ውስጥ ያለ ነዋሪም ነው። አንድ ለቦታ ላይ የምትለጥፉ አይደለም። ፖለቲካው ስርዓቱ ብቻ የምትልበት አይደለም። ባለጌ ልጅ በየሰፈሩ አለ፣ በየክልሉ አለ፣ በየብሔሩ በየሃይማኖቱ አለ። እሱን አሳልፎ መስጠት የእያንዳንዳችን ድርሻ ነው። ክፉና መጥፎን ነገር የመዋጋት የመንግስት ኃላፊነት ብቻ አይደለም፣ የህብረተሰቡ የእያንዳንዱ ግዴታ ነው። ይህንን ማድረግ ካልቻልን ግን በሰላም የሚያድጉ ልጆች እናጣለን፣ ተምረው የሚመረቁ ልጆች እናጣለን። እናቶች ልጆቻቸውን ስመው ልጆቻቸውን የሚድሩባት ዘመን ሁሉ እናጣለን። ስለዚህ ከውጭ የሚመጣ ጠላት አንበል፣ ውስጣችን፣ በየክልላችን፣ በየሰፈራችን፣ በየመንደራችን፣ በየሃይማኖታችን፣ በየብሔራችን ብዙ ባለጌ፣ ነፍሰ ገዳይ፣ ደፋሪ፣ ዘራፊ አለ። አሳልፈን መስጠት እንጀምር፣ ይሄን መዋጋት እንጀምር። ከመካከላችን ያሉ ገዳዮችን መዋጋት ሳንችል በውጭ የሚመጣ ገዳይ አለ ብሎ ለመዋጋት መዘጋጀት አይ ቲንክ ዝም ብሎ ተረት ተረት ወይንም ተራ ቀረርቶ ሊመስለኝ ይችላል። እኔ ያሳዝናል። የልጃችን ተመራቂ ነበረች። አፍነው ሊወስዷት ሲሉ እምቢ በማለቷ ተገደለች። እናቷም አብራ ሞተች። እንደዚህ አይነት ክስተት እየበዛ ነው። ምን እንጠብቃለን? ምን እናድርግ? ምን እንስራ ብሎ ህብረተሰቡ መነጋገር፣ ማውራት፣ መጠየቅ አለበት። ይህንን መዋጋት ካልቻልን ነገ ጠዋት ላይ እቺ ሀገር የምትቀጥልበት ምንም አይነት ተስፋ ሊኖራት አይችልም። በአንድነት መቆም፣ በአንድነት መዋጋት፣ በአንድነት ድምፅ መሆን አለብን። ይሄ የኔ ኃላፊነት፣ የአንቺ ኃላፊነት፣ የሁላችን ኃላፊነት ነው። ኃላፊነቴ ነው ብለሽ ካመንሽ ይህንን መልእክት ደግሞ ሼር በማድረግ ለብዙዎች አድርሽ፣ ለብዙዎች አድርስ። እንዋጋ ህገ ወጥነትን፣ ሌብነትን፣ ነፍሰ ገዳይነትን። ኃላፊነት ሁላችንም ድርሻ አደራ አለብን። ሼር አድርጉት፣ ይህን መልእክት አድርሱት ለሁሉ ብዬ መልእክቴ ማስተላለፍ ፈልጋለሁ። አመሰግናለሁ። የምታውቋት ልጆች ካላችሁ ልጅቱ የወሎ ልጅ ናት። በባህር ስትመጣ ድላ ላይ ቀጥቅ
ስትመጣ እዚህ ደህና ነበረ፣ ግን ከሶስት ወር በኋላ ከአራት ወር በኋላ ስትደርስ ምንም ነገር የምታውቀው ነገር የላትም፣ አትመልስም። በአፏ ደግሞ ኮረፋት ነው የሚወጣው፣ እህል አትቀምስም፣ ያቀዘቅዛታል፣ ያሞቃታል። እና የምታውቋት ልጆች ካላችሁ ልጅቱን ስናዋራት የምትፈልገው ወደ ሀገሯ ገብታና እናቷንና ልጇን አይታ መሞት ነው የምፈልገው፣ ወደ ሀገር የላኩኝ ነው የምትለው። በባህር ነው የመጣችው። ሁላችሁም የአማራ ልጆች ሳይሆን ሁላችሁም እንደ ሰው የምታስቡ ብሔር ዘረኝነት የሌላችሁ ይች ልጅ ተባብራችሁ ወደ ሀገሯና የእናቷን አይታ እናቷን በአይኗ አይታበት ሞት ለማለት ነው። ሁላችሁ ይች ልጅ የምትዋተች ተባበሯት። በነገራችን ላይ እኔም አላቃት ሚጃዛ ቤት ነው ያገኘዋት። ምንም ነገር አታወራም፣ ራሷንም አታውቅምም። ሁላችሁም ባላችሁ አቅማችሁ ብትችሉ ትኬቷንም ሁሉን ነገር ጨርሳችሁ ወደ ሀገር ብታስገቧት። ያለችው ሪያር ነው እና በጣም የሚያሳዝን ነው። እንሰራለን ብለን መተን እንደዚህ ነው መቅረታችን። እና ሁላችሁም ሸር እያደረጋችሁ ይች ልጅ በሚደርሰው አካል አድርሱልን። በተለይ ለነባባ አሚራ ለሚባሉት ወንድሞቻችን አድርሳችሁ ይች ልጅ ፕሮሰሷን ጨርሰው እና ልጇን አይታና እናቷን አይታ ብሞት አይቆረቁራኝ መባካችሁ እያለ ነው ሁላችሁም።